ያም ሳይሆን ቀርቶ በኋላ እንዳሉኝ እርሶ ሸኔ በሚል ሲያመይ ጦርነት ታወጀ። የሸኔ ቡድን መሪ ጃልመሮ የሚባሉ መጡ። በኋላም ጃላብዲ የሚባልም ተጨመረ። በሌሎች አካባቢዎች አለ የተባለ እነዚህ ነገሮች ሁሉ እየተፈጠሩ የመጡት እርሶ እስር ቤት እያሉ ቢሆንም እንደው አሁን እነ ጃልመሮ እነዚህ የሚጠሩ ሰዎች በእናንተ ሰዓት በአመራርነት ደረጃ የነበሩ ናቸው ገና ወይስ ወጣቶች ነበሩ? በትክክልስ የሚያንቀሳቅሱት ጦር አላችሁ ብለው ያስባሉ? እዛ አሁን ያደገ መጥቷል እዛ ያለው ጦር? አዎ፣ እኔ እንግዲህ የወለጋ ልጅ ነኝ። ቤተሰቦች ዘመዶች አሉ። ሰው ይደውልልናል። መሮ የአዲስ አበባ ዩኒቨርሲቲ ተማሪ የነበረ ከዛ ወደ ኦሮሞ ነጻነት ግንባር ሰራዊት የተቀላቀለ ወጣት ነው። መሮ ብቻ ግን አይደለም፣ ሌሎች ከዛ በፊት የሱ ሲነር አሉ። ደቡብ እነጎልቻ እነገመቸው አቦይ አሉ። እኔ በአካል ማቃቸው መሮ ከነሱ በኋላ የመጣ ወጣት ነው። ጉዳዩ የነ መሮ የነጎልቻ የግለሰቦች ጉዳይ አይደለም። ጥያቄው እንዴት ተያዘ፣ እንዴት ለመፍታት ተሞከረ ነው። ለምሳሌ አንድ ለኔ ቀልድ የሚመስል ነገር አለ። ኢትዮጵያ ፖለቲካ ድርጅቶች የሰባሰቡና ይህን ሰራዊት አነሱት። ሙሉ ግዜ ግን አለ ስለተው እኮ የለም ማለት አይደለም። ይሄ ጉዳይ አሁን የኦሮሞ ጉዳይ አይደለም። የኦሮሞ ጉዳይ ብቻ አይደለም፣ የኢትዮጵያ ጉዳይ። ማንንም ሰው ወደደም ጠላ ይሄ ጉዳይ ማንኛውም የኢትዮጵያ ፖለቲካ ድርጅት ይመለከተዋል። ጉዳዩን ጣልቃ ገብቶ በበጎ ነገር ለመፍታት ማንንም የኢትዮጵያ ፖለቲካ ድርጅት ነኝ የሚል በመዋጋትም ከወሰነ እሱ የሚያዋጣ ከሆነ በዛ በኩል እሱም ሌላ አማራጭ ነው። አይ የኢትዮጵያ ህዝብ ከመንግስት ጋር ሆኖ ፖለቲካ ድርጅቶች የሰራዊት ወክቶ ማስወገድ አለበትም ሌላ ውሳኔ ነው። አይደለም ይሄ ነገር በድርድር ማለቅ አለበትም ሌላ ውሳኔ ነው። ስለ ምርጫ፣ ስለ ኮሮና፣ ስለ ምን ይነጋገራሉ? መነጋገር አለባቸው፣ ተገቢ ናቸው። ማንንም ኢትዮጵያዊ ማንንም ኢትዮጵያ ፖለቲካ ድርጅት ስለዚህ ሰራዊት መነጋገር ይገደዳል። ወደ ደም ጠላ ለምን አለ ያለው ስለፈለግ ነው ስለጠላ ነው አይደል? እየሰፋ መጥቷል። እየሰፋ መጥቷል። ምንድነው ለመስፋቱ ምክንያት ብለ ያስባሉ? ሰባይ መፍት ተሰጥ በቃ እንደውም በጃልመሮ በኩል በአንድ ሚዲያ የተገለጸ የአዲሶቹ የኦሮሚያ ልዩ ኃይል ብለ ሰለጠሙት ወደኛ እየተቀላቀሉ ነው፣ መስራቾቹም ይዘው ወደኛ እየተቀላቀሉ ነው ሲሉ ተደምጧል። ቀደም ሲል እርሶም ስለ ልዩ ኃይል ሲያነሱ እንደው የጋራ ኦሪንቴሽን እንኳን የሌለው ነው ሲሉ ነበሩ። በዛ ደረጃ እርስ በርስ ለመዋጋት ወይም ደግሞ እንግዲህ ታናሽና ታላቅ እንደማለት ነው በኦነግ በኩልም በዚህ በኩልም ያለው ኃይል መንግስት መወሰኑ ተገቢ ነው ብለው ያስባሉ? ሰዎች እነንና ኦነግ ውስጥ ኦነግ ውስጥ ሆኖ እንደ ኦፒዲዮ የሚያስባለ፣ ኦፒዲዮ ውስጥ ሆኖ እንደ ኦነግ የሚያስባለ። በዚህ ምክንያት ነው የሚገናኝ፣ አንድ ላይ ነው የምንኖረው። ወደ እርሶ መታሰር እንምጣና ታስረው ነበረ። የታሰሩት ጨለማ ክፍል እንደሆነ ተናግረዋል። በሰዓቱ ማዕከላዊ አዲስ አበባ ፖሊስ የሚባለው እስር ቤት እንዳለ እንደውም ወይዘሮ ማዛ አሸናፊ መጥተውም መስፋት እንዳለ አለበት ብለው እንደነበረ ተናግረዋል። ከለውጥ በኋላ ይሄ ነገር ይከስታል ብለው አስበው ያውቁ ነበር የሚለውን መጠየቅ ፈልጌ ነው። እንግዲህ የብስለትና የእውቀት ማነስ እንደነበረብኝ በጣም ደስተኛ እንደሆንኩኝ በአንድ ጀንበሪም ባይሆን ቀደም እነ ዶክተር ብራኑ ሲመጡ እነ አቶ ዳውድ በኦነግ በኩል ሲመጡ አየ እየተናገርኩ ያለሁት ስለ አርበኞች ግንቦት ሰባት ፍቅርና ጥላቻ አይደለም። የኢትዮጵያ ሕዝብ በነጻነት ፍላጎት ስለመግለጹ ነው። ስለ ኦነግም ፍቅር ብቻ አይደለም። የኦሮሞ ህዝብ ወጥቶ የሚፈልገውን ስለመግለጹ ነው እየተናገርኩ ያለው። ይሄንን ሳይ በአንድ ጀንበር እንኳን ባይሆን መንገድ ላይ ነን፣ መንገዱን ይዘናል። ማሰርም መቼም ግለሰበኝነትም ኮራፕሽንም የፖለቲካ ቅራኔም በአንድ ቀን ይፈታል ብዬ አላስብም። መሰረታዊ ችግሮቻችን ግን ይፈታሉ ከአሁን በኋላ የሚል ሂሳብ ነበረኝ። በዚህ ከዚህ በመነሳትም ኦነግ በይፋ ወደ አገር ቤት ከመግባቱ በፊትም አቶ ለማና ዶክተር ወርቅኔ አስመራ ሲመጡ
እንዴት ነው ኢትዮጵያን ሰላም የምናረጋት? እንዴት ነው ኦሮሚያን ሰላም የምናረጋት? በተለይ ኦሮሚያ ለኢትዮጵያ ሴንተር ኦፍ ግራቪቲ በማንኛውም በኩል በአቀማመጧ በመኗም ከሁሉ ጎረቤቶች ክልሎች ጋር ተዋሰናለች። ትልቅ ምናት ይሄ ተፈጥሯዊ ነው እና ይሄንን ሰላም ማድረግ ሌላው ላይ በሰላም ጉዳይ ላይ መፈጠሩ ተጽኖ አለና በየ ከድረድሩ ውጪ በግል ጓደኛሞች ስለነበር ንሳውራ አሁንም ይጀህል ይሄዳል ለማ በቃ ይሄን አሁን ነው መጀመር ያለብን አለኝ። አይ ይሄማ በግል አይሆንም ከድርጅት ልቅ መንበር ጋር መነጋገር አለብኝ ሲል በሁለተኛ ቀን ነው እዚህ ገባሁት። ማንንም ሰው ከኔ በፊት አልገባ ዛን ጊዜ በመስጥር ነው እንግዲህ አሁን ምስጥር አይደለም ቀድሞ ነው የገቡት እርሶ። ተመላለስኩኝ ከለማ ያሰማውትን ወደ ዳውድ ከዳውድም ወደ ለማ የመለስኩ ተመላልሻለሁ። በግልም ከናንተ ጋር ይሰራለሁ ኦነግ እንደሆንኩ የፖለቲካ አቋም እንዳለ ምክንያቱም ሰላም ጤና ትምርት በልቶ ማደር ማንንም ነው መመለከተው እዚህ ጋር ፖለቲካ የለም ስለ ፖለቲካው ሜዳ እዛው ላይ መወዳደር ይቻላል ህዝብ የፈለገውን ድምጽ ይሰጣል ውሳኔ ይሰጣል ከዛ በመለስ ግን በተለየ እኔ ሞያ በዘጠታ ላይ አብረን እንሰራለን እኔ ብቻ አይደለሁም ኦነግ ከመንግስት ጋር ለመስራት ዝግጁ ነው። ሰላምና ደህንነት ተጠበቅ ነው ሰው ስለ ነገ ህይወቱ ማሰብ የሚችለው ተኝቶ ሲያስብም ትክክለኛ ውሳኔ የሚወስነውና አብረን እንሰራለን የሚል በተደጋጋሚ ተነጋገር ንግግራችን መንገድ ላይ ያለ አስሩ ይሄ ነው እንግዲህና ያው ያ የታሰሩበት ምክንያት ግልጽ አልነበረም ማንም አልነገረኝም። አዎ ማይ ሲታሰሩም የቀረበውም ክስ በኋላ ምን ነው ይሆናል ለርሶ ሲያዙ ምንድነው ያሉት በምን ሁኔታ ላይ ያሉት ነው የታዘዙት እንደው ለማስተዋወስ ያቺ ቀኗ ብቻ ከሆነ ምነግሪ ስራ መፈለግ ነበርብኝ ሰርቼ መኖር አለብኝ ወነግ ደሞ ዛይ ክፍልምና ቢጂ ኢትዮጵያ ቀጥሮ ነበርኝ የሴኩሪቲ መቺ ወታደር እንግዲህ ሲያረጅ እና የሴኩሪቲ ላይ ሊቀጥሩኝ ወረቀቴን አምጣሉኝ እንደው ቀለዱብኝ እንደው ምን ታንከኛና መርፈኛ ነኝ አልኳቸው ሱተውሱ ምንም አይጠቅምም ለኛሉ እንግዲህ ታዳ ምን አለኝ ማለት መኮንን የተሰለጠንከበት ምናው እሱን አምጣ ብሎ ከዛ ሲወጣ ሜክሲኮ ያዘ ክስ ሲነበብሎት ነው የተከሰሱበት ነገር ያወቁት ወይስ መጀመሪያ ከተያዙ በኋላ ተነግሮት ነበር? መጀመሪያ ፌደራል ፖሊስ ያዘን ከዛ ለአዲስ አበባ ፖሊስ ሰጠን መደበኛ ፍርድ ቤት ቀረብኩ ከኔ ጋር ተያዙ ሰዎች አሉ ስምንት ሰዎች ነው መደበኛ ፍርድ ቤት ቀርበ በሳምንቱ እንደገና ቀጠሮ ሲቀርብ እንደገና ወደ ሽብር የሚል ከመደበኛ ፍርድ ቤት በሽብር ህግ ተብሎ 28 28 ቀን ተጠየቀ ቀጠሮ ወደሚሰጥ ተላለፈ። ያ 28ቱ አራት ጊዜ ፖሊስ መጠየቅ ስለሚችል አራቱንም ሲጨርስ አራት ወር ለመሆን 8 ቀን ቀረ። ያቺንም 8 ቀን ጠየቀ ፖሊስ። ያሉኝ ዛን ጊዜ ሲያዝ እና ኢትዮጵያ ውስጥ 2 ወር ነው ኖርኩት። የተያዝኩበት ቀን 2 ወር ነው ኖርኩትና ኢትዮጵያ ውስጥ የብሔር ብሔረሰብ ግጭት ሶማሌለኪን ለንም ጭምር እኔ ኤርትራ ያለው የነበረው የቤኒሻንጉል ጉሙዝንም ኮንሶና ቦረና ኮንሶና ጉጂ መሰለኝ እዛ መነበረው ያቀዳበረ ያደረጀ ኢትዮጵያ ውስጥ የወጣቶችን አመጽ የቀሰቀሰ መንገድ ያዘጋ ምዕራብ ኢትዮጵያ ውስጥ 18 ባንክ ያዘረፈ ባለ ስልጣኖችን ያስገደለ አባቶርቤ በሚለውም ጭምር አሉ። ይሄ አንድም ጽሑፍ የለም በቃላቸው ነው የምናገሩት ስሜ ብቻ ነው ፖሊሱ ከኔ ጎን ቆሞ ነው የምናገረውና ሲሚን ብቻ ነው የሚይዘው ይሄን በቃሉ ነው የምናገረው እና ስምንቱንም ቀን ጠየቀ አራት ወር አለቀ ክስ ለመመስረት
15 ቀን ይጨመረኛል። ከዛ ዳኛው አሁን ሲመጥቀስ አስፈልግም ሐሳብ አለ ይሄው ያለኝ ለተረጠረውኝ ሰዎች 4 ወር ከ14 ቀን ሲታቸው ለኔ አንድ ቀን ቀንስልኝ አልኩት ለተጠርጣሪ አንድ ቀን እኔ አሁን ተጠርጣሪ ነኝ እንጂ ወንጀለኛ አይደለሁ አዎ ለተረጠረውኝ ሰዎች 4 ወር ከ14 ቀን ሲታቸው ይስጧቸው ነው አልኩ ችግር የለውም አንዷን ቀን ቀን ይቀንስልኝ አንዷን ቀን ግን ለኔ ትንሽ ፈገጋሉና 15 ቀን ተበቀደ 15ቱንም ቀን ተጨርሼ ሲመጣ ምንም ክስ የለም ግብር አበሮቹ ስለተያዙ ሌላ ፋይል ከፍተናል ይሄንን ዘክተናል ብሎ ከዛ በኋላ ማይከላዩ 4 ወር ቆየው ማለት አባቶርቤ በሰዓቱ በአባቶርቤ የተገደሉ በኦሌክሽን የተገደሉ የሚባሉ በጣም ብዙ ባለስልጣናት ከቤሻንጉልም እስከ ቡራዩ ድረስ ነበር ምናልባት ከወጡ በኋላ ወይም ደግሞ ከመታሰሩም በፊት ስለ አባቶርቤ የሰሙት ነገር ይኖራል ብዬ ስላሰብኩ ነው ከወጡ በኋላ ለማጣራት የሚሞክሩ ይመስለኛል ምንድን ነው ማን የመሰረተው ብለ ያምናሉ እርሶ እኔ ኤርትራ ውስጥ የስምሪት ጉዳይ የኦነግ ሊቀመንበር አማካሪ ነኝ በስልጣና በኩል ደግሞ የስልጣና ባለሙያ ነኝ አዎ ሰራዊቱ ከሰለጠነ በኋላ ምን ይሰራል በመሰረቱ በዲሲፕሊን እኔን አይመለከት ከስልጣና ከወጣ በኋላ መጠየቅም አልችልም በዲሲፕሊን የማይፈቀድም የምገርም ነገር እንደ አባቶርቤ እንደ ወታደር ራሴ የምጠረጥረው ምናምን ነገር አለ እንጂ ማንንም ሰው አይነግረኝ ሊነገረኝም አይችልም ገብቷል አባቶርቤ በጠላት በኢሃዲግ ላይ ዛን ጊዜ ኢሃዲግ ነበር ያልተደ የአባቶርቤ እኮ በአሁኑ ለውጥ አይደለም መጣው ከዛ በፊት ነበር እኮ አዎ የነበረ ነው ዛ ኤርትራ ያለ አባቶርቤ ጠላት ላይ እርምጃ ወሰደ ምንም ይባል ይሰማሉ እንደማንም ሰው ከዚህ በላይ ብዙ ማላቂ የተፈቱባትን ሁኔታ እናንሳስኪ እንዴት ነው ከቅሊንጦ የወጡት ለብዙ ሰዎች ግልጽ አይደለም ርሶ እንደውም ከወጡ በኋላ አብረውት የተከሰሱ ሰዎችም እስካሁን በዛ መዝገብ ይጠራሉ እንደውም ዳኛው ርሶ ከወጡ በኋላ በድጋሚ ቀጠሮ የርሶን ስም ጠርቶ በጻፊ በኩል አይሳቸው እኮ ተለቀዋን እንደተባሉ መረጃ ሰበስብ አግኝቻለሁኝና እንዴት ነው የወጡት እነዛስ ከርሶ ጋር የነበሩት ሰዎች ለምን እንደ ይቀሩት የሚገርም ነገር 20 ሰዎች ነን እንግዲህ ብቻዬን ቀረው መጀመሪያ ስለ ይሄ 15 8 ምን ይያለ ሲሄድ ሌሎቹ ወጡና 19 ሰው አምጥተው ነው እንደገና 4 ወር ያቆዩኝ እዛ ማይከላዊና ተጨማሪ ከሌላ ቦታ እየሰበሰቡ ከደሎመና ከድሬደዋ ከቤግኬት ከ19ዎቹም አንድም ሰው አላቃቸው በእድሜ ትልቅ የሚባለው ወደንም የሚቀርበው ዶክተር ፈየራ መኮንን ነው የጉልሶ ሆስፒታል አስተዳደር ሌሎቹ 18 አመት 20 አመት እንደዚህ ናቸው አሁንም ክሊንቶ አሉ እና ከመፈታተ በፊት ፕራይም ሚኒስተር ዶክተር አብይ ጠርቶ አነጋገሩ ከቅሊንጦ ሰዎች መጥተው 2 3 ሰዎች በመኪና እንደወሰዱት ከሳቸው ጋር የቅሊንጦ ፖሊስ አስተዳደሩ ኮማንደር ድርባ እንደውም ማደንቀው ከቤተ-መንግስት መጥተው ሰዎች ሊወስዱኝ ሲመጡ ላመሰግነው ወዳለው ስለሞያው አይ ለማንም አመኛል ስለዚህ ማን ራሴ ይጄ ሄዳለሁ አለ አዎ ወደ ጠቅላይ ሚኒስትሩ ማለት ነው የት እንደሚወስድ በሚናቃሉ አለ የራሱ ፖሊስ አጃቢ አድርጎ አንድ ሰውም እዛ ከዛ የተላከ ሰው ይዞኝ ሄዱ ስለሞያው አድናቂው ነኝ እዛ አስተዳደር የፖሊስ ነው እንግዲህ አስተዳደር ሊባል ነው ኮማንደር ድርባ የሚባል እንግዲህ ከጠቅላይ ሚኒስትሩ ጋር ስንነጋገር የኔ ክስ 600 ገጽ ነው እሳቸው አሉኝ አንድ ቃል ነው እሳቸው አሉኝም ባለፈው ማልናገርም ይያሉ አሁንም አልናገርም ቢናገሩ ግን ደስ ይል ነበር ምንም አያስፈልግም እንደገና ምን እንገናኛለን ስላለኝ ተገናኝተን እናወራለን ስላለኝ ቆርጬ ስለማልናገር እንጂ በጣም ትልቅ ምስጢር ስለሆነ አይደለም ለነገናኝ ስለምንችል ምናልባት አንዳንድ ነገሮች ለመከተለው ግንኙነት ችግር ሊፈጥሩ ስለሚችሉ ነው ማን ለናገረው እንጂ በጣም ከባድ ምስጢር ስለሆነ አይደለም
ከዛ አብይ ያለኝ እኔ እስር ቤቱኝ አሁን የስ ነው አልልህም አልኩት። አሁን ወነት ላይ መስል ይችላል አይ አድርጋለሁ አደረረኩም ስለ በቃ ተወጣለ ያለው ከተ ወሰነ ጊዜ በኋላ በፍርድ ቤት እንዲወጡ በየቀኑ ውሳኔ መስጠታቸው ሰዎች ጋር ስሜ ተጠራና ወጣው። ፖለቲካዊ ውሳኔ ነው የፍት ጉዳይ አይደለም። ወረቀቱ ላይ እኔ ሲቀርብ የነበርኩት ወረቀት ተሰጠኝ ከቅሊንጦ ሲወጣ አራተኛ ምድብ ችሎት የሚባል ነው። ስለ ሽብር ጉዳይ እና ክርስቲያን ታደለም ይዛው ነበር ሲቀርብ የነበረው። ወረቀቱ ላይ ግን በአንደኛ ወንጀል ችሎት ትዛዝ ነው ምለው አለኝ ወረቀቱ። ትዛዝ ነው ምለው እንጂ ምንም አይልም አለች ወረቀቱ። በአንደኛ ወንጀል ችሎት ትዛዝ ከቅሊንጦ ይዤ ወጣሁት ወረቀት ነው ምለው ወረቀቱ። መልካም እንኳን እንደወጡ እኛ ለመገናኘትም በቃ